ጋቢ እግዚአብሔር ግርም ይለኛል ቤስቲ 1 2 3 ያብስራና ቲምቢት ቲምቢት እስቲ ዘምሪ ጋቢ የዘምሪ ዘምሪ እሺ እግዚአብሔር ግርም ይለኛል በይ ኢየሱስ ነው ያከበረኝ በያብያ 1 2 3 ኢየሱስ ነው ያከበረኝ ጌታዬ ነው ከትቢያ ላይ ያነሳኝ ዝም አልልም ለክብሩ እዘምራለሁ የባረከኝ ጌታ አከብረዋለሁ ኢየሱስ ነው በያ 1 2 3 ኢየሱስ ነው ያከበረኝ ጌታዬ ነው ከትቢያ ላይ ያነሳኝ ዝም አልልም ለክብሩ እዘምራለሁ የባረከኝ ጌታ አከብረዋለሁ ያብዬ እንቺ እንቺ ይኸውልሽ ይኸውልሽ ትንቢትን ሀግ አድርጊያት እሺ ትንቢት ሀግ አድርጊያት ተቃቀፉ ሳቁ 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 ኢየሱስ ማን ነው ያብዬ ኢየሱስ ማን ነው ኢየሱስ ማን ነው ትንቢትዬ ጌታ ነው ሃሌሉያ ኢየሱስ ማን ነው ያብዬ ጌታ ነው አንዴ ከፈት አንዴ ተቃቀፉ ፎቶ አንሳች አቱ ደቋ አታች አቱ ቀና በሉ ቀና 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 በሉ ቀና በሉና ተቃቀፉ ያላ ተረሱ 1 2 3 ኦኬ እሺ እስቲ በያ ኢየሱስ ጌታ ነው ኢየሱስ ትንቢትዬ እቀፊያት አንዴ አንዴ ፎቶ ላዛጥቱ መታቀፍ አቱ ደቁ ቋልፉ